ሰላም ሰላም ወድ የዩቲዩብ ቻናል ተከታታዮች እንዴት ናችሁ ሁሉ ሰላም ሁሉ መልካም ኦኬ ዛሬ እንግዲህ የማሳያችሁ አፕሊኬሽን በመጠቀም አፕሊኬሽን አሁን የምታዩት አፕሊኬሽን ይህን በመጠቀም ካርድ ወይም በቶፕ አፕ ጥያቄዎች በመመለስ እንዴት ካርድ ማግኘት እንችላለን የሚለውን ጠቃሚ ናት ያው ጊዜ ዝም ብለን ገብተን ለምሳሌ ፌስቡክ ላይ የማይጠቅም ነገር እያየን ጊዜያችን ከመንገድል ጥቅም ባለው ነገር አንድ አፍታናት ጥያቄዋ ትመለሳለች ጥያቄዎቹ ደግሞ አንዳንዶቹ ፎቶ የሚፈልጉ ናቸው አንዳንዶቹ ደግሞ እንዲሁም የሚመልሱ ናቸው እና በመጀመሪያ ማድረግ ያለባችሁ ከፕላይ ወይም ከሌላ አፕሊኬሽን ማውረጃ ቀጥታ አፕሊኬሽኑን ማውረድ ፕሪሚሲስ ይላል በመታዩት ፕሪሚስ እንትንም አላቸው የራሳቸው ድህረ ገጽም አላቸው ከዛም ዌብሳይት ማግኘት ትችላላችሁ በመቀጠል እሱን ከዋረዳችሁት በኋላ ቀጥታ ትገባላችሁ አሁን እኔ የሚመጣልን ጥያቄዎቹ ስድስት ሰዓት ኦልሞስት በኢትዮጵያ ስድስት ሰዓት ከሀያ ሶስት ከሀያ አራት ደቂቃ አካባቢ ነው የሚመጣው እና አራት ጥያቄ ወ አምስት ጥያቄ ይመጣል ሌሎቹ ደግሞ አንዳንድ ኮንትን ጥያቄዎች አሉ ሎኬሽን የሚፈልጉ ጥያቄዎች ይመጣሉ እና አሁን በአሁን አሁን በምትመለከቱት ሰት የለም እንግዲህ ሰአቱን ጠበቀ ነው የሚመጣው እስካሁን በምን አይነት መንገድ ነው ሳንቲማች የምታወጡት የሚለው እዚጋ ፔይመንት የሚላለ ፔይመንት ላይ እዚጋ አሁን ለምሳሌ የተጠቀምኳቸው ናቸው ይሄ ሁሉ የተጠቀምኩት ነው አስር ብር ይኸው አስር አስር አምስት እያለ ይሄ ያወጣኋቸው ናቸው አሁን አንድ ብር ከ85 ሳንቲም አንዳንዱ ጥያቄ ዘጠና ሳንቲም ይሰጣል አንዳንዱ ጥያቄ ደግሞ 30 ሳንቲም 35 አካባቢ ሌሎቹ ደግሞ አሁን እዚህ ጋር ሎኬት በሚለው ቦታ ላይ አሁን አክቲቭ አይደለም እንጂ ጥያቄዎች ይመጣሉ እስከ 5 ብር የሚያስገኙ ናቸውና ይሄ ቆንጆ ነው ፌስቡክ ላይ ገብተን ዝም ብሎ በማይረባ ነገር ጊዜ ከምንጨርስ ጥቅም ባለው ነገር አንደኛ የተዝነናችሁም ኢቭን ፌስቡክ መክፈቻ ይሆናቸዋል ዳታ ኢትዮጵያ ውስጥ ብዙ ችግር አለ ውጭ ሀገር ላለ ሰው እንኳን ብዙም አደለም ኢትዮጵያ ውስጥ ያው የኔትወርኩም ሁኔታ ኢቭን ፍ በሳንቲ መጠቀም ራሱ አይቻልም ቢቢ እንደ አጋጣሚ ዋይፋይ ኦፊስ ወይ የስራ ቦታ ላይ ዋይፋይ ካላገኛችሁ እና በጣም አስቸጋሪ ነው በዚህ መንገድ መጠቀም ችላቸ አሁን ተመልከቱ ለምሳሌ አሁን እነዚህ ከዚህ በፊት የተጠቀምኳቸው ወይም የመለስኳቸው ጥያቄዎች ናቸው ማለት ነው ይህ ሁሉ ነው እነዚህ የተመለሱ ጥያቄዎች ናቸው ስለዚህ በዚህ መንገድ ካርድ ቢያንስ አሁን ቀላሉ በሳምንት እስከ ሰላሳ አርባ ብር ይመጣል ሰላሳ አርባ ብር ያህል ካርድ በስልካቸው ይኖራል ማለት ነው ስለዚህ በዚህ መንገድ ተጠቃሚ ትሆናላችሁ ነው ኦኬ ሌላ አዲስ ነገር ካለ እንግዲህ ሌላ ጊዜ እንገናኛለን ለአሁኑ መልካም ጊዜ ይሁንላችሁ ባይ